እርዳታውስ? ምንም ነገር ሳይጎልን ብዙ ነገር እንደሌለን ሳስብ የማይመለስልኝ እንቆቅልሽ ነው የሚሆንብኝ። ራስ ወዳዶች በበዙ ቁጥር ሁሉም ነገር ለማንም ሳይሆን ይቀራል። አይንሽ እያየ አለሜን አጨብጭበሽ ትድርኛለሽ። ይህንን ሰርግ አስቆል። እኔ በህይወት እያለሁ አንተ ማንንም አታገባም። እሺ ማንንም። የአህያ ባል ተጅባ ያስጥላል። ጅቦች ተደሉበት እኮ አህያ በፍቅር ነው የሚኖር። የጀገነ የፈለገውን ያገኛል። ኧረ ፍቅር ሊመጣብን ነው። አዲቦ እኮ ተኝቶ አያውቅም። እትኝ ዘላለም ለማይኖሩበት መሬት ከፈጣሪ ተጣልተው የዘላለም ቤት ሆን እንዳያሉ። መልካም ስራ ብቻ ነው መጨረሻው የሚያምር። አብዮት ልጇን ትበላለች። ፈንታ የትቀይማል እንደ ጭራሽ ፈጣሪን ማሰብ ረሳችሁ እንዴ እናንተ?